አባይ የናይል ወንዝ መነሻ ነው። 70% የሚሆነው የኢትዮጵያን ወንዞች ይሸፍናል። 1450 ኪሎ ሜትር አጠቃላይ ርዝመትም አለው። ከኢትዮጵያ ተነስቶ ሜዲትራኒያን የሚደርሰው አባይ ከጣና ሐይቅ እስከ ሜዲትራኒያን እስኪዘልቅ ድረስ ለደጋውና ቆላው ውበቱ ነው። ረጅሙም የዓለማችን ወንዝ አባይ በባህር ዳር ከተማ መሃል ለመሃል አቋርጦ ያልፋል። 30 ኪሎ ሜትር ከተጓዘ በኋላ የታላቁን የአባይ ፏፏቴ ድንቅ ትዕይንት አሳይቶ ጉዞውን ይቀጥላል። ይህች ውብ ከተማ ተፈጥሯዊ ውበትን ታድላለች። የጣና ሐይቅን ጨምሮ አይረሴ የከተማዋ ዘንባባዎች ለተመለከተ የአንደበት ምስክር አይታጣላትም። ባህር ዳር በጣም ቆንጆ ከተማ ናት፣ ደስ ትላለች። መሰረተ ልማቷ እንቅስቃሴውም ጥሩ ነው። ሁሉም ህዝብ መጥቶ ቢያት በጣም ደስ ይለኛል። ባህር ዳር በጣም የምትገርም ከተማ ናት። ከዚህም በላይ በጣም ማደግ በጣም ትልቅ ከተማ መሆን የሚገባት ከተማ ናት። ገና ናት፣ በጣም ገና ናት እና ማደግ የሚገባት ብዙ ነገር ሊሰጣት የሚገባ ከተማ ናት። ብታድግ በጣም ከፍተኛ የሆነ ቱሪስት ፍሰት ይመጣል። ያ ቱሪስት ደግሞ ብዙ ነገሮችን እዚህ ወጪ አድርጎ ይሄዳል። ይሄ ደግሞ ለህዝብ ጥቅም ነው፣ ለሀገርም ጥሩ ነው፣ ገቢ ነው። ያው ባህር ዳር ውብ ናት፣ ይታወቃል። ባህር ዳር የሚመኛት ብዙ ሰው ነው። ባህር ዳር ብዙ ሰው እየመጣን ያው እየጎበኛት ነው። እንደምናውቀው ከ17ኛው ክፍለ ዘመን ጀምሮ አባይን ለመሻገር 10 ያህል ድልድዮች በተለያዩ ቦታዎች መታነጻቸውንም የታሪክ ክታቦች ይዘክራሉ። የድልድይ ግንባታ ስራም በኢትዮጵያ አባይ ወንዝ ላይ ሀ ብሎ ሲጀምርም ዛሬን 400 ዓመታትን ጠብቆም እዚሁ ከተማ ላይ በአባይ ወንዝ ላይ ዘመናዊ ድልድይ ግንባታ ስራ ለማከናወን ተቻለም። አባይ ወንዝ ርዝመቱ 1450 ኪሎ ሜትር አካባቢ ነው። ከዛ ውስጥ 800 ኪሎ ሜትሩን ኢትዮጵያ ውስጥ ይጓዛል። ኢትዮጵያ ውስጥ ሲጓዝ አብዛኛውን ሰሜን ምዕራብና ምዕራብ የኢትዮጵያን ክፍል እየነካ ይሄዳልና ቤሪየር ነው። ህዝቦችን ከቦታ ከቦታ ለማገናኘት ቤሪየር ነው እና እስከ ዛሬ 10 ድልድዮች ተሰርተዋል አባይ ወንዝ ላይ። ይሄ 10ኛው ነው። አባይ ድልድይ ለኢትዮጵያውያን ኩራት፣ አለፍ ሲልም አዲስ የታሪክ አሻራ በማኖር ወደ ብልጽግና ጉዞም የሚያሸጋግረን ድልድያችን ነው። ዘመናዊ ነው፣ ትልቅ ነው፣ አዲስ ነው፣ ውብ ነው። እንደዚህ አይነት ድልድይ እንደ ዓለምም ከ50 ዓመት ወዲህ የመጣ ቴክኖሎጂ ነው። እኛ ሀገር ግን ሁለተኛ ነው። አባይ በረሃ ወይም ህዳሴ ድልድይ ብለን የምንለው የመጀመሪያው የዚህ አይነት ታይፕ ነው፣ ግን በመጠን ይለያያሉ። ይሄ ሁለተኛው ነው። ሶ ኤግዛክትሊ 9ኛውን 2 ኪሎ ሜትር ከፍ ብሎ የሚገኘውን አሮጌውን የአባይ ድልድይ ባህር ዳር ላይ ያለውን ሙሉ በሙሉ የሚተካ ነው። አዲሱ የአባይ ወንዝ ድልድይ እጅግ በተዋበ የምህንድስና ጥበብ በከፍታ ከባህር ዳር ከትሟል። በአይነቱም በውበቱና በዘመናዊነቱ በሀገራችን ቀዳሚ የሆነም በገመድ ላይ ተወጣሪ የድልድይ አይነት መሆኑ ደግሞ ልዩ ያደርገዋል። ሙሉ በሙሉ በኢትዮጵያ መንግስት ወጪ የተገነባው ይህ ድልድይ 1.4 ቢሊዮን ብር ወጪ ተደርጎበታል። 2 ተሸካሚ ማማዎችና በማማዎቹ መካከልም 3 ክፍሎች አሉት። 380 ሜትርም ይረዝማል። የጎን ስፋቱ ደግሞ 43 ሜትር ሲሆን በግራና በቀኝ በአንድ ጊዜም 6 ተሽከርካሪዎችን እንዲያስተናግድ ተደርጎም የተሰራ ነው። በተጨማሪ ባለ 2 አቅጣጫ የብስክሌት ተጠቃሚዎች መስመር እንዲሁም 5 ሜትር የእግረኛ ሜጃን አካቷል። ድልድይ ወገንን ከወገን፣ ቤተሰብን ከቤተሰብ፣ ህዝብን ከህዝብ የሚያገናኝ፣ ንግድ የሚያሳልጥ፣ በሰዎች አእምሮ የታሰበ ገንዘብ፣ ጉልበት፣ እውቀት የፈሰሰበት በብረት በሲሚንቶ በአዳዲስ ቴክኖሎጂዎች የተሰራ ነው። ብዙ የቱሪስት መስህብ ስፍራዎች ላላት ለዘንባባዋ ባህር ዳርና አካባቢዋም አዲሱ ድልድይ ራሱን የቻለም የቱሪስት መስህብ በመሆንና ለከተማዋም ውበትን በመጨመር ረገድ ፋይዳው የጎላ አድርጎታል።